አጣዳፊ የሆኑ በሽታዎች ለበርካታ የአፍሪካ ሀገራት አሁንም ፈተና መሆናቸው ተገለጸ። በአፍሪካ አዲስና በድጋሚ የሚከሰቱ ወረርሽኞች የህብረተሰብ ለመቆጣጠር ሀገራትና የህብረተሰብ ጤና ተቋማት ባላቸው ሚና ዙሪያ ከተለያዩ አካላት ጋር በአፍሪካ ህብረት ውይይት እየተደረገ ነው። የሚከሰቱ ወረርሽኞችን መከላከልና መቆጣጠር እንዲቻል ተቋማትን ለማብቃት ዓለም አቀፍ ድጋፍ ያስፈልጋልም ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ፋሲካ ያለው በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ፋሲካ፣ እስኪ በዚህ ጉባኤ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? አመሰግናለሁ መቅደስ። እንግዲህ የዓለም የጤና ድርጅት WHO ማለት ነው በ2007 ዓመተ ምህረት እንደ አውሮፓውያን አቆጣጠር በ2007 ያወጣው መረጃ እንደሚያሳየው በአፍሪካ ከዚህ በፊት ታይቶ በማይታወቅ መጠን የተላላፊ በሽታዎች ሊከሰቱ እንደሚችሉ ነበረ ያሳሰበው በወቅቱ። ከዛም ጊዜ በኋላ እንግዲህ የተለያዩ አመታትን በአፍሪካ ያለውን የጤና ሁኔታ ስንመለከት የተለያዩ ወረርሽኞች እንደ ኢቦላ ቫይረስ ያሉ ወረርሽኞች በሰፊው የተከሰቱበት፣ የዜጎችን የጤና ሁኔታ ያቃወሱበት፣ እንዲሁም ደግሞ የሀገራትን የኢኮኖሚ ኪሳራ ለሀገራትም የኢኮኖሚ ኪሳራ የዳረጉበትን ሁኔታ ማየት እንችላለን። ከዚህ ጋር ተያይዞ እንግዲህ የአፍሪካ ህብረት የአፍሪካ ሀገራትና መሪዎቻቸው ባደረጉት ምክክር ማለት ነው በ2007 እንደ አውሮፓውያን አቆጣጠር በ2017 የዓለም አቀፍ የጤና ቁጥጥር ተቋምን ማቋቋም ችለዋል። ይህ ተቋም እንግዲህ ሀገራት በራሳቸው የተላላፊ በሽታዎችን እንዲከላከሉ እንዲሁም ደግሞ ወረርሽኞች ሲከሰቱ በራሳቸው መቆጣጠር እንዲችሉ የዜጎቻቸውንም ጤና ማስጠበቅ እንዲችሉ ኢኮኖሚያቸውንም ከውድቀት እንዲታደጉ የሚያስችል ነው ይህ ተቋም ማለት ነው። ይህንን ዓላማ በማድረግ ነው የተቋቋመው። ያለፉት 2 ዓመታትም በዚሁ ዘርፍ የተለያዩ እንቅስቃሴዎችን ሲያደርግ ነበር የቆየው። እንግዲህ ዛሬ በተካሄደው የጤና ኮንፈረንስ ማለት ነው ከዓለም ሀገራት እንዲሁም ደግሞ ከአፍሪካ ሀገራት በጤናው ዘርፍ ያሉ አካላት የተሳተፉበት ነው። ይህም ኮንፈረንስ ማለት ነው የአፍሪካ ሀገራት በተለይም አዲስ የሚከሰቱና በድጋሚ የሚከሰቱ ወረርሽኞችን እንዴት መከላከል መቆጣጠር ይቻላል በሚለው ዙሪያ ነው በስፋት ውይይት ሲያደርጉ የነበረው። የአፍሪካ ህብረት እንደሚታወቀው አጀንዳ 2063ን በመቅረጽ አፍሪካ በራሷ በዜጎቿ እንድትበለጽግ የማድረግ አጀንዳ መቅረጹ ይታወቃል። በዚህ ውስጥ እንግዲህ የጤናው ዘርፍ ሰፊ የሆነ ድርሻን ይወስዳል ማለት ነው። ምክንያቱም ከማህበራዊና ከጤና እንዲሁም ደግሞ ከኢኮኖሚ ጋር የተያያዘ ጠቀሜታና ጉዳትም በሁለቱም መንገድ ሊያስከትል የሚችል ዘርፍ በመሆኑ ማለት ነው። ከዚህ ጋር ተያይዞ የአፍሪካ ሀገራት አሁንም የተላላፊ በሽታዎች ፈተና እንደሆኑባቸው ነው በመድረኩ ሲገለጽ የነበረው። በዚሁም ደግሞ ሀገራት እንዴት ነው በራሳቸው መከላከልና መቆጣጠር የሚችሉት የሚለውን በትኩረት በመስራት የሀገራትንም አቅም በማዳበር በዚሁ የራሳቸውንም አቅም በማዳበር እንዴት መሰራት ይቻላል ይህንን ችግር ለመቅረፍ የሚልም ውይይት ተካሂዷል። ከዚህ ውስጥ እንግዲህ ኢትዮጵያ በዚህ ዘርፍ የተሻለ አፈጻጸም ከሌሎች የአፍሪካ ሀገራት እንዳላት ነው የተገለጸው። ይህንንም ተሞክሮ ወደ ሌሎች ሀገራት ማስፋትም እንደሚያስፈልግ ነው በመድረኩ የተገለጸው። ከዚህ ጋር ተያይዞ የሀገራትን አቅም ከማሳደግ ጋር ተያይዞ የተለያዩ ዓለም አቀፍ ተቋማት እንደ ዓለም ባንክ ያሉ ዓለም አቀፍ ተቋማት ድጋፋቸውን በማጠናከር አሁንም ሊከሰቱ የሚችሉና አዳዲስ መጤ ተላላፊ ወረርሽኞችን ለመቆጣጠርና ለመከላከል የአፍሪካ ሀገራት በተለይም እንዴት መከላከል ይችላሉ በሚለው ዘርፍ ተጨማሪ ድጋፎች እንደሚያስፈልጉ ነው የተገለጸው። መቅደስ፣ አሁን ያለኝ መረጃ ይህንን ይመስላል። መልካም ፋሲካ፣ ለመረጃዎች አመሰግናለሁ። መልካም ቀን።